የእግዚአብሔር በረከቶች በሁለት የሚከፈሉ ናቸው እነርሱም ሰማያዊና ምድራዊ ወይም መንፈሳዊና ፍጥረታዊ ናቸው መንፈሳዊው በረከት በራሱ በእግዚአብሔር የሚሰጥ ነው እርሱም ለሚወዳቸው ለልጆቹ በክርስቶስ ኢየሱስ የዘላለምን ህይወት ይወርሱ ዘንድ ራሱን እግዚአብሔርን ይወርሱ ዘንድ በሰማያዊ በመንፈሳዊ በረከት የባረከው በረከት ሁለተኛው በረከት ملكتور اسن دزيم اغزيابهر يباركال لما داچوت تباركو تباركالاچو ميلون لما داچوت ايلاچو اميناچون يازون متاوت امين اميناچون يازون متاوت بيسوسم لاميناچو فتاواچو እግዚአብሔር አምላክ ይባርካል አሜን የመልእክቱ ርዕስ ምንድነው እግዚአብሔር አምላክ ምን ይላል አጠገባችሁ ያለውን ሰው እግዚአብሔር አምላክ ይባርካል በሉ የሱ ባርኮት ውስጥ ሁሉም ነገር አለ በሉት አይሰማም እስኪ አንድ ሰው 12 ጊዜ እግዚአብሔር ይባርካል ይበል አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት እልልታ ለጌታ አሜን አስራ ሁለት የእግዚአብሔር ቁጥር ነው አስራ ሁለት እግዚአብሔር ሚሽን ኮምፕሊት የሚያደርግበት ወይም ተልእኮን የሚፈጽምበት ቁጥር ነው 12 የመለኮት ቁጥር ነው 12 ጊዜ እግዚአብሔር ይባርካል ያላችሁ ዛሬ ስናገር ሳለ የናንተ ነገር አሁን ይጀምራል አሁን ምን ይላል ይጀምራል እስከ ዛሬ ካያችሁት በረከት በላይ ታላቅ ነገር ታያላችሁ አንድ ሰው ጮሆ አያለሁ ይበል ታንክ ዩ ኢየሱስ ክርስቶስ ጌታ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንንም በርሷ አይጨምርም እስኪ አንድ ሰው እጆቹን ያንሳና የእግዚአብሔር በረከት ባለጠጋ ታደርጋለች ሐዘንንም በርሷ አይጨምርም በሉ አሜን እኩል ለማለት እንድንችል የእግዚአብሔር በረከት ባለጠጋ ታደርጋለች በሉ ሐዘንም በርሷ አይጨመርም በሉ ይሄ ማለት የእግዚአብሔር በረከት ኮምፕሊት ነው ማለት ነው ኖ ሶሮ አት ኦል ውስጡ ሐዘን የለበትም ማለት ነው ብዙ ተባረኩ የምትሏቸው ሰዎች ኮምፕሊት የሆነ በረከት ከሌላቸው ከእግዚአብሔር አይደለም እዛ በረከት ውስጥ ሐዘን የለም እዛ በረከት ውስጥ ማንከስ የለም እዛ በረከት ውስጥ ይሄ ቢሆን ብለን የምንለው የለም የእግዚአብሔር በረከት ኮምፕሊት ነው ሁሉም ነገር ውስጡ አለው ሐዘን የሚባል ነገር የለበትም ዛሬ እግዚአብሔር አምላክ በርሱ በረከት ሐዘን በሌለበት በረከት እግዚአብሔር ይባርካቸዋል አሜን አሜን የእግዚአብሔር በረከቶች በሁለት የሚከፈሉ ናቸው እነርሱም ሰማያዊና ምድራዊ ወይም መንፈሳዊና ፍጥረታዊ ናቸው መንፈሳዊው በረከት በራሱ በእግዚአብሔር የሚሰጥ ነው እርሱም ለሚወዳቸው ለልጆቹ በክርስቶስ ኢየሱስ
يزل على من يوت يور سوزند راسون إخزابير يور سوزند بسماياوي بمن فساوي بركة باركو بركة ولتنياو بركة إخزابير مدرن صفترات برسو كد برسو علامة كجو آفت لكاسعون بإخزابير بلاننا ديزاين مدرن كفت أربوها لا بمدر رونن ديارغنان ديغزو የሰው ልጆችን በስጋ ፈጥሯል በአካል ፈጥሯል አንዳንድ ሰዎች የእግዚአብሔርን የፍጥረት ዓለም በረከት ሲያቃልሉ ይሄ ማለት በእግዚአብሔር ዲዛይን ውስጥ የሌለችን ምድር ፈጥሯል ማለት ነው ይሄ ማለት በእግዚአብሔር ዲዛይን ውስጥ የሌለችዋን ምድር ውስጥ የሚኖሩትን ሰዎች ፈጥሯል ማለት ነው ምክንያቱም የስጋን በረከት ወይም የፍጥረት ዓለምን በረከት እግዚአብሔር ከመጀመሪያው በፈጠረው በርሱ ዓለም ውስጥ እንዳስቀመጠ እንዲገባን በሁለት ከፍሎ እየባረከን አለ አሜን አላላችሁ እግዚአብሔር አምላክ በዚህ ፍጥረት ምን ያል ይባርካል እኔ በክርስቶስ ስላገኛችሁት በረከት ሁላችሁም በደንብ ስለምትገነዘቡ ስለመንፈሳዊ በፍጥረት ዓለም መንፈሳዊ ሆኖ ስለሚገለጡ ማኒፌስቴሽኖች ብቻ ሳይሆን ዛሬ በፍጥረት ዓለም ፊዚካሊ በዚህ ናቹራል ዓለም ውስጥ እግዚአብሔር ከማንም በላይ ከፍ ብላችሁ እንድትታዩ የሚያደርግ የፍጥረት ዓለም በረከት አለው አንድ ሰው ጮሆ አሜን ይበል አንዳንድ ሰዎች መንፈሳዊውን ይሰነጥቁትና መንፈሳዊው በረከትን ብቻ ያሳዩንና በመድር እንደ መጻተኞች እንደሆነን ጥቅስ አስደግፈው በመድር በሚኖርበት ሁሉ ከሰው በታች ውራ መጨረሻ ምንም የሌላቸው ባዶ ለማኞች በብድር የሚኖሩ በሰቆቃ የሚኖሩ የሚያኩ በብዙ ነገር የተመቱ አርገው ይስሉልንና የምድራዊውን እግዚአብሔር ወደዚህ ፍጥረት ዓለም የላከውን በረከት የሚባርከውን በረከት እንድንንቅ ያደርጉታል ለዛውም በደንብ አስደግፈው ስለሚናገሩ ብዙዎቻችን ልባችን እሱ ላይ ነው ያለው እግዚአብሔር አምላክ የሚባርከውን በረከት አንፈልገውም ببركته اندنقت علن سماي من غبا يمسلنم يا اغزابرن منغس من نور ساي مسلنم بتام باغزابر فطرته عالم مبارك حطيات اندون اندناسب ارغونال زاري كيانداندچو استساسب لاي اغزابر انچت اندمي صبر يصبروال ارا عند سو چوهو امين يبل يا اغزابر بركات بالا طغات ادرغالچ حزنن بسوا يچمر امين اسكي امين بلو امين اغزابر املاك بالفو غزي سنا 6 ملائكتوچن ودلي لاكا يمجمريون ملائك تغبار نغرني ارسلهم اند نغراچو نغرونيال بيي كزي بفيت نغري يالو يا 5 ملائك اوبجكتيف گن اند ناغر الفقدلنيم سلازي لنا انت لا سما يمجمريو ملائك اندزي يميل ملائك نو بلصغناننا صدقن لهزبي تناغر بلوحال يميل منم لرداچو አልችልም እግዚአብሔር መልአኩ ልኮ እንደዚህ ብልጽግናንና ጽድቅን እንደዚህ ንገራቸው ብሎ ተናገር አለኝ አንድ ሰው አሜን ይበል የሚያምን ሰው ጮሆ አሜን ይበል ዛሬ እየሰማችሁ እግዚአብሔር አንድን ሰው 360 ዲግሪ ቀይሯል አማኒ ካሮቫሺ ክራፓዲያቫሳ የሚያምን ሰው ጮሆ አሜን ይበል የሚሰበረው ይሰበራል የሚመታው ይመታል የሚወጋው ይወጋል የሚገለበጠው ይገለበጣል እግዚአብሔር አምላክ he has a blessing from heaven ከሰማይ የሆነ በረከት አለው ያ ከሰማይ የሆነ በረከት በሁለት ዓለም የሚገለጥ ነው ይሄ በሁለት ዓለም የሚገለጠው በረከት በዚህኛው ዓለም በፍጥረተኛው ዓለም የሚገለጥ በአባቶቻችን ሲሆን ያየነው በረከት ዛሬ በእናንተ እጅ ላይ ይገባል እስኪ አንድ ሰው አሜን ይበል እግዚአብሔር ምን ይላል ይባርካል አሜን እግዚአብሔር ቃል ሲናገር እግዚአብሔር የብልጽግናንና የበረከትን ስጦታ እንደሚሰጥ የሚያደርገውም እርሱ እንደሆነ ሲያስረግጥ በእግዚአብሔር ቃል ላይ በትክክል እንዲህ ብሎ ይናገራል አንደኛ ሳሙኤል ምዕራፍ 2 ቁጥር 7 ላይ እግዚአብሔር ደሃ ያደርጋል ባለጠጋም ያደርጋል ያዋርዳል ደግሞም ከፍ ከፍ ያደርጋል እግዚአብሔር ደሃ ያደርጋል ደግሞስ ባለጠጋም ያደርጋል
እግዚአብሔር ያወርዳል ደግሞስ ከፍ ከፍም ያደርጋል ከፍታም ውርደትም ብልጥግናም ድህነትም ከእግዚአብሔር የሚሰጡ በእግዚአብሔር ስልጣን እጅ ላይ ያሉ ሰማያዊ በረከቶች ወይም ሰማያዊ ነገሮች እንደሆኑ የእግዚአብሔር ቃል ይናገራል እስቲ እግዚአብሔር ይባርካል ምትሉ ትስማማላችሁ የመጽሐፉን ቃል ታምናላችሁ በእግዚአብሔር ቃል የሚለውን ትቀበላላችሁ እግዚአብሔር ምን ይላል እስቲ ተናገሩ እግዚአብሔር ምን ይላል እግዚአብሔር ምን ይላል አሜን ይሄ በረከት ደግሞ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች እንድትሆኑ ዘንድ ስለናንተ እርሱ ኢየሱስ ደሃ ሆነ ይላል ኢየሱስ ክርስቶስ በመድር ላይ ምንም የለውም ነበር ብለው አንተም ምንም ሊኖርህ አይገባም የሚል ስብከት ያላቸው የውሸት ስብከት ያላቸው ሰዎችን አውቃለሁ እርሱ ምድር ላይ ቤት የለውም ቤት ሊኖርህ አይገባም እርሱ ምድር ላይ ልብስ የለውም ልብስ ሊኖርህ አይገባም እርሱ ምድር ላይ የሚያጠራቅመው የለውም ማጠራቀም አትችልም እርሱ ምድር ላይ መኪና እንኳን የለውም የለህማን እርሱ ምድር ላይ በነበረ ጊዜ መኖርያው የቀበሮ ጉድጓድ ነበር አንተም የቀበሮ ጉድጓድ ውስጥ መኖር አለብህ የዚህ ዓለም ነገር ላንተ አልተሰጠህም ሰማይ ነው የምትገባው እያሉ ድህነትን የሰበኩ የውሸት ስብከት ያላቸው አሉ። ይህን ስብከት በኢየሱስ ስም ሽሬዋለሁ። ምክንያቱም ይሄ የቆሮንቶስ መጽሐፍ የሚናገረው እናንተ በርሱ በኢየሱስ ድህነት ባለጠጋዎች እንድትሆኑ እርሱ ኢየሱስ ስላንቺ ስላንተ ደሃ ሆነ። የድህነቱ ምስጢር በቀበሮ ጉድጓድ ውስጥ የመኖሩ ምስጢር ምንም ባዶ ምንም የሌለው የመሆኑ ምክንያት ምንድነው? አንተ በርሱ ድህነት ውስጥ ባለጠጋ እንድትሆን ነው እንጂ ድህነት እንድትካፈሉ አይደለም። የኢየሱስ ስጦታ አይደለም። እጆቻችሁን አንሱና ደሃ አልሆነም በሉ። ማን ያለ ይሄንን ማን ሰጠህ? አልሰጠህም። የእግዚአብሔር ቃል ሲናገር አሁን እንደሰማችሁት እግዚአብሔር በዚህ ፍጥረት ዓለም ምን ይላል? ይባርካል። ከባረከ ምንድን ነው የሚሆነው? ክስትለኝ እግዚአብሔር ሲባርክ ባለፈውም ጀምር ያለው ባረከኝ ካልክ የሚሰጥ የዚ ዓለም ገንዘብ ነው የሚሰጥ። አሜን አላለም ይወላችሁ። ዛሬ ከገንዘብ ጀርባ የሚሰራውን የመንፈስ ሥራ አሳያቸዋለሁ። አንድ ሰው አሜን አላለም? እግዚአብሔር ገንዘብ ሲሰጥ ወረቀት እንደሰጠ አይደለም እንድታስም ይፈልገው እግዚአብሔር። ምን እንደሰጠ በኋላ ታቃለህ። ግን እግዚአብሔር ከባረከ የሚባርክ በምንድን ነው? በገንዘብ ነው የሚባርክ። በዚህ ፍጥረት ዓለም እግዚአብሔር ባረከኝ ካልሽ ወይም ይባርከኝ ካልሽ የሚባርክሽ በገንዘብ ነው። አብርሃምም በእግዚአብሔር በረከትን አገኘ። አብርሃምም በተባረከ ጊዜ በወርቅ በብር በብዙ ከብቶች እጅግ ባለጠጋ ሆነ ይላል። ይሄ በረከት በርሱ አላቆመም፣ በይስሐቅም ቀጠለ። በርሱም አላቆመም፣ በያዕቆብም ቀጠለ። እግዚአብሔር አምላክ ሲባርክ የተባረኩ ሰዎችን ጠቅላላ እግዚአብሔርን ለምነው ከእግዚአብሔር በረከትን የተቀበሉ ሰዎች በጠቅላላ የተባረኩት በዚህ ዓለም ቁስ ወይም ገንዘብ ነው። ስንቶቻችሁ እንዲባርካችሁ ትፈልጋላችሁ? እኔ ቆፍራችሁ አለባችሁ ስለምታመጡት አይደለም እናገረው። እሱን ያላመነ እንኳን ዘርቶ ያጭደዋል። አላማኝ ጌታን ማወቅ ያስፈልግም ለማጨድ። ይስማል? ጃችሁን አንሱ። ለማጨድ ዘርቶ ለማጨድ ምድር የሰጣሃትን ትሰጣለች። ስንዴ በዘራ ስንዴ ታበቅልልሃለች። የማያምኑ ብዙ ሀብታም ባለጠጋ ሊሆኑ ያሉ ሰዎችን ያጨዱ ሰዎችና ቃልጆቻችሁን አንሱ። እሱ ይሰጣል፣ ለነሱም ይሰጣል። እነሱም እየኖሩ ነው። አንተም ማትነደው መኪና እንደውም እየነዱ አንተም ማትኖርበት ኑሮ እየኖሩ ነው እነሱ። እዛ ይሰጣል። እግዚአብሔር አምላክ ግን ከዚህ በላይ የሚያደርግ በረከት ዛሬ በእጃችሁ ላይ ያስቀምጣል። አሜን። እየቆፈሩ እየሰሩ የሆነ ነገር ያገኙ ሰዎች አሉ። እሱን ለማድረግ እግዚአብሔርን ማመን አይጠበቅብህም። ምድር ላይ የተዘራው እንዲበቅል እግዚአብሔር በመጀመሪያ ሰው ሳይሰራ በፊት
ተናግሯል እግዚአብሔር አምላክ ዚ ምድር ላይ ምንም ነገር አርግ ይመጣል ተመልሶ ምክንያቱም ምድር የተፈጠረችው የተሰራችው በዘር ህግ ነው ዚ ማይበዛ ነገር የለም እዚ ምድር ላይ እግዚአብሔር በመጀመሪያ ተናግሮባታል ለዚህ ነው ኃጢያተኛውም ይዘራል ያጨደነው ያጨደነው እኔ እንደዚህ ብላችሁ ስለምታመጡት አላልኩም እኔ እግዚአብሔር ራሱ አቺካቮ ሳምሪዲያ ቫሳ ፕራዲያ እንደ እግዚአብሔር ነብይ አይ ፕሮፌሳይ የራሱ የእግዚአብሔር በረከት እጆቻችሁ ላይ ይገባላው የራሱ የእግዚአብሔር በረከት በእጆቻችሁ ይመጣላው አንድ ሰው ጮሆ አሜን ይባል አዎ ለመብላት መስራት እንደሚያስፈልግ በሮሜ መጽሐፍ ላይ ሲናገር ሊሰራ የማይወድ አይብላ ይላል አዎ ስራና ብላ እኔ ግን ሰርቶ ስለመብላት ሳይሆን እግዚአብሔር ስለሚባርከው በረከት ነው መንገረ አዎ እንዳንዶንች ሮንግሊ እንዳትይዙኝ አትስሩ ይያልኩ አይደል ስራና ብላ ያው እየሰሩ ይበሉ ነው እኔ በላብ ወዝ ስለምትበላው ሳይሆን በእግዚአብሔር በረከት እጅ ላይ ስለሚመጣው ክብር ነው እያወራሁ ያለሁት እሺ ይሻላል የሚል ሰው እጆቹን አንስቶ እግዚአብሔር ሆይ ዛሬ መባረክን ባርከኝ በሉ በኢየሱስ ስም ይባርካችሁ እግዚአብሔር ሲባርካችሁ ምንድነው የሚሰጣችሁ በቃ ገንዘብ ተናገረው ግድ የለም ምንድነው የሚሰጠ እቅዶቻችሁ ወደ ፍጻሜ የሚደርሱት አንድ ሰው የሆነ ራእይ አለኝ ካለኝ ማስፈጸሚያው ምንድነው እግዚአብሔር አምላክ ኦ ማይ ጋድ ኦ ማይ ጋድ ያለ እግዚአብሔር አምላክ ሲባርክሽ የሚባርከው በገንዘብ ነው በኢየሱስ ስም እግዚአብሔር አምላክ ይባርካቸዋል ዛሬ ይባርካል ማለት ከቃሉ እንደምትረዱት ሰርተ ታገኛለህ ማለት አይደለም የምትሰራውን ኢንፋክት ይባርካል አቃለው ስራ ይባርካል እግዚአብሔር እኔ ያልኩት ግን ስራ የሚለውን ሳታስቀድም ምንም ሳታስቀ from nothing እግዚአብሔር አምላክ ይባርካል አንዳንዶች ቆሎ ጀምረው ሚሊየነር ሆነዋል የሚባል ታሪክ ስንዘማ አው እግዚአብሔር ይባርካል በስራ እኔም ቆሎ ብጀምር ብለው ቆሎ ጀምረው በሳህን ጀምረው በመበተን የጨረሱ ቤታቸው ቆልፎ የተቀመጡ አሉ። አይሳካም ሰው ያረገው ማረግ። እኔ ግን ከንትን ጀምረ ሳይሆን እግዚአብሔር አምላክ በኢየሱስ ስም ይሄን በረከት ብላችሁ ላይ አመጣዛ። አረ አንድ ሰው ጮህ አሜን ይባል። እግዚአብሔር ምን ይላል? ይባርካል። አሜን አሜን እግዚአብሔር በመድራዊ ገንዘብ ይባርካቸው እግዚአብሔር ዛሬ መባረክን ይባርካቸው ስለ ስራ አይደለም ስለ በረከት እናገራለሁ ይባርካቸው አንድ ሰው ጮሆ አሜን ይበል አሜን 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 ለምን እንደው ካላችሁ መክብብ ምዕራፍ 10 ቁጥር 19 ላይ ሁሉ ጊዜ እንደምነግራችሁ ዛሬም ሐሳቡን በደንብ እንዲገልጽላችሁ እነግራችኋለሁ መክብብ መጽሐፍ መክብብ ምዕራፍ 10 ቁጥር 19 ላይ እንጀራ ለሳቅ የወይን ጠጅንም ለህይወት ደስታ ያደርጉታል ሁሉም ለገንዘብ ይገዛል ይላል በእንግሊዘኛው ማራቪ ሻክሎ ፕሪካባዲ ነማስ አሜን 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 A feast is made for laughter and wine makes merry but money answer all things አማርኛው መደበኛ ትርጉም ተርጉሞታል ገንዘብ ሁሉን ይመልሳል ይላል እግዚአብሔር ሲባርክ በምን ይባርካል በኢየሱስ ስም ይባርክሽ በቃ ዛሬ አሜን አሜን እንኳን አንቺን ዘርሽን የምታሳርፍበት በረከት እጅሽ ላይ ይምጣ አረ አሜን በልባክ When God bless you, he bless you with money. Amen. እግዚአብሔር ሲባርክ ይባርካል ይያልኩ ነው ያለው። እስኪ አንድ ሰው አሜን ይበል። አንዳንድ ሰው ቋንቋውን በቀጥታ መጥራት ይጸየፋል ወይም ይፈራል ወይም መንፈሳዊ ሆነ አይመስለውም ግን በዚህኛው ጎን እስቲ ትልቅ ሱቅ እንድከፍት ጸልይልኝ ይላል ሰው ይመጣል። እስኪ ንግድ እንዲኖረኝ ጸልይልኝ ይላል ይመጣልና አንደግ እስኪ እንደው ጥሩ ስራ ትልቅ ስራ
تلك يسرابر عندي كفت اللي نسأل لي لنجلال سلا جنزب من الموارات ينكتك قتال قن تلك سرا يالو سو من يقبلال جنزب يقبلال تلك نقد مكفت ميفلك سو من يسفل لقوال أبيت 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 من يسفل لقوال تلك سوبر ماركت مكفت يمياسب ويمرأي يالو سو من يسفل لقوال እግዚአብሔር ሲባርክ የሚሰጥ ምንድነው? ጥራው ጮህና ይባርካል በኢየሱስ ስም። አሜን። የሃይማኖቱን ቃል አትስማ። When God bless you, he bless you with money. እግዚአብሔር ሲባርክ የሚባርክ በገንዘብ ነው። በፍጥረት ዓለም ገንዘብ ነው። እስቲ ጆቻችሁን ዘርጉ። I want to bless you. አይኖቻችሁን ጨፍኑ ጆቻችሁን ዘርጉ አባት ሆይ በናዝሬቱ ጌታ በኢየሱስ ስም እጆቻቸውን ወደ አንተ የዘረጉ በዚህ ፍጥረት ዓለም በገንዘብ ይባረኩ አሜን በኢየሱስ ስም በፋይናንስ ይባረኩ አሜን ራዮቻቸው በፋይናንስ ይፈጸምላቸው አሜን በኢየሱስ ስም ይባረክ አሜን ኦ ኦ ኦ ኦ የእግዚአብሔር መንፈስ እየተናገረኝ ነው ይሄንን መልእክት ከሰማችሁ በኋላ ሾክ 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 የሚያረክ የገንዘብ አቅም በባንክ አካውንታችሁ ውስጥ የሚገባ ሰዎች አላችሁ እጆቻችሁ ላይ የሚገባ ሰዎች አላችሁ እግዚአብሔር ከሆነ ስፍራ የሆነ ሰው የሚያስነሳላችሁ ሰዎች አላችሁ እግዚአብሔር አምላክ ትላልቅ ነገር እጃችሁ ላይ እንዲገባ የሚያደርግ መንፈስ በላያችሁ ላይ ዛሬ ያስቀምጣል አሜን እስቲ አሜን በሉ ከዚህ በላይ ጮህና አሜን በሉ ኢየሱስ ይባረክ አሜን እስኪ አንድ ሰው አሜን ይበል አሜን ሆ ሆ ሆ ሆ አንዳንድ ጊዜ እስኪ እንደው የተዋበ ቤተክርስቲያን ይኑረኝ ብላችሁ ካልሰባችሁ ቤተክርስቲያኑን የሚያስውብ አቅም ምን ውስጥ ነው ያለው ቆይ የተደረደረው ነገር በምንድን ነው የመጣው እዚህ ጋር ያለው የቆምኩበት ነገር በምንድን ነው የተሰራው so beta christianum gellesabochim sibarakhu mibarakut majemaria begziaber lich begeta beyesus christosum kesemay bemimata genzeb no chuuna amen bel if he loves you he gives you money egziaber betam siwedachu egziaber amlak limmenachun sisema egziaber miyaragillachu enen no amen mkniatum ke genzeb jerba ሁሉን የሚያስገዛ ጉልበት አለ ቆይ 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 አንድ ሰው አሜን አላለም ከምን ከቀጠሉ ጀርባ ሁሉን የሚያንበረክክ መንፈስ አለ እግዚአብሔር ገንዘብ ሰጠ ማለት ከገንዘብ ኋላ ገንዘብ የሚያደርገው ነው ሁሉን የሚያንበረክክ ጉልበትና ቅባት ሰጠሽ ማለት ነው አይዞ ገንዘብ ለማለት ስለ ገንዘብ ለማውራት አትፍራ ስለ ወረቀት አይደለም እግዚአብሔር የሚያወራው ከጀርባው ስለሚሰራው ስለሚያስገዛው መንፈስ ነው ማንኛውንም ሰው የከበደውን ነገር በገንዘብ ተመንዝሮ ሰው የሚገባ ትልቅም ትንሽም ነገር እንዲበረከክል ሲፈልግ ከገንዘብ ጀርባ የሚሰራውን መንፈስ አንተ ቤት እንዲሰራ ሲፈልግ ገንዘቡን ያመጣዋል እግዚአብሔር አሁን አንዳንድ ሰው ወረቀቱን ሲያይ ወረቀቱ የመጣ ነው የሚመስል አይደለም ወረቀቱን ምንዳ መንፈስ አለ ከጀርባ ወታቻፋራ ባያማሳ አንድ ሰው ማን ይበል ወረቀቱን ቁጥሩን የሚገፋ ነገር አለ እግዚአብሔር ይባርካል ስለ የሚባርክ እሱን ገፍቶ የሚያመጣውን ቅባትና መንፈስ እጆች ላይ ያመጣዋል ማለት ነው ገንዘብ ጀርባ ምንቀሳቀሰው ኃይል ካል ተገዛለ ወረቀቱ እጅ ላይ አይመጣ እደግመዋል ከዚህ ከወረቀቱ ገንዘብ ጀርባ የሚያንቀሳቀሰው ኃይል ላንተ ካል ተሰጠ ወረቀቱን እጅ ላይ አታየው ለዚህ ነው ምን ትላለ ቸገረኝ ትላለ ኃይል የለማ አንድ ሰው ግን ዛሬ በናዝሬቱ ጌታ በኢየሱስ የሚያበለጽግ ያንን ወረቀቱን የሚያስገዛ ኃይል በኢየሱስ ስም ላይ ይቀመጣል ያን ጊዜ ገባ ስትል ሙሉ ነው እዚ ገባ ስትይ ሙሉ ነው እዚ ቦርሳሽን ስትከፍቺው ሙሉ ነው እዚ የምታስቢውን ነገር ታደርጋለሽ
a God of blessing. እግዚአብሔር here ይባርካል ሲባርክሽ ሲባርክ የሚባርክ በገንዘብ ነው አንድ ሰው አሜን አላለም አንድ ሰው አሜን አላለም የሃይማኖቱ ስብከት ወረቀቱን እንድትፈራረገ አለይ ማለት እንድትደነግጥ አረገ ምክንያቱን የእግዚአብሔር መንግስታት ወርስም ብለው ነገሩ አገሬ በሰማይ ነው እዚህ ዓለም ያለው ያልፋል አሉ ስለዚህ በ1900 የጀመረው ድህነት አሁንም እየተወራረሰ ከአያት ከቅድመ አያት አንተ ላይ አለ አንተም አሁንም ይበቃኛል ይላል አይበቃም ፓያ ዳቫ ሱክራፓዲያማ በናዝሬቱ ጌታ በኢየሱስም ሁሉን የሚያስገዛው መንፈስ የእግዚአብሔር በረከት ነውና በላያችሁ ላይ መጣል አካማ ዲያቦሶ ኢየሱስ የተባረከው ዛሬ I bless you with the blessing of Joseph. Be Yosef barakat barakachual. Aun yetu no yalk sitasalasal negrallo samtem mataqo. Hey. And so jochuni ansa. Mabarak mi fellegal lezi ust. Kini just meditate ark. Mabarak tfellegallo wey. Asbo. Qatalun ganzab yarraggaba yegaffa betem miasgaba menfes lay lay metal. አንተ ከዚህ በኋላ በደሞዝ አይደለም በእግዚአብሔር በረከት ነው የምትኖረው አንቺ ከዚህ በኋላ በሚጣል ትንሽ ነገር አይደለም በእግዚአብሔር በረከት ነው ተቀበል በኢየሱስ ተቀበሉ በናዝሬቱ ጌታ በኢየሱስ Yes እግዚአብሔር አምላክ ሄድና ስለ ብልጽግና ንገራቸው ብሎኛል እነግርሻለሁ ከተጠቀምሽበት ትሆኛለሽ ከተጠቀምክበት ሆነዋል አረ አንድ ሰው ጮህ አሜን እግዚአብሔር ሲባርክሽ እንደዚህ ገብተሽ የለኝም የምትይውን ነገር ከአፍሽ ላይ ያጠፋዋል አሜን ኦ ዛሬ እግዚአብሔር አምላክ አንድን ሴት ያገኛል ዛሬ And when they are going to Zari, and so you are going to Amen, Kalken, Amen, Belly. Good day, Lachum, Chuhun, Amen, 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 Amen. Yamam and Search, oh, Amen. Manning now, a Zimidr lie, Yamiro, also, he's running after money. ሁሉንም እንቅስቃሴ በአለም ላይ ያለውን ተመልከቱ ሁሉም ጠዋት ተነስቶ 24 ሰዓት 16 ሰዓት 18 ሰዓት እየሮጠ ያለው just to have money ነው ገንዘብ ለማግኘት ነው እዚህ ያላችሁትም ጨምሮ ዛሬ ውድ ስለሆነ ነው እዚህ ያላችሁት ነገ ይጀምራል ኦኬ መጨረሻ ምንድነው ሲል to get money እውነት ነው ውሸት ነው ከዛ እግዚአብሔር በገንዘብ ይባርካል ሲላት ስም ለቲ አረ እውነት አንሺ ጆችሽን እግዚአብሔር ቀጠሉን የሚያንገዳግደው አጃጋዲቫ ሶፕሮዲያማ ኤክራባጋሪ ያንን ኃይል የሚያስገዛ ቅባት በኢየሱስም በላያችሁ ላይ ይመጣል ብዙ ሰው የሩጫውን ዓላማ እንኳን አያውቀው እንዳትዋሸኝ እንትላረግ አስተዋጾ ላረግ ምናምን እንዳትለኝ ውሸት ነው እሱ ምክንያቱም በዚህ ዓለም ያሉት ነገሮች ሁሉ የሚንቀሳቀሱባቸው ነገሮች እግዚአብሔር አምላክ እጅ ላይ ያስገዛዋል እጅሽ ላይ ምን ይሏል ያመጣዋል አረ ጩህና አሜን በይ አሜን በይና ስማኝ አቫኒያ ሩሶ ቦዲያማስ ዛሬ የዚህ ቀጠሉን የሚያንቀሳቀሰው ጥበብና ኃይል በኢየሱስ ስም በዮሴፍ ላይ እንደወደቀ በእናንተ ላይ ወድቃል ጮሁና አሜን በሉ አሜን የሚያምን ሰው ጮሁ አሜን ይበል እንደው ቁጭ በሉ ልንገራችሁ ስለ ዮሴፍ ሁላችሁም ታውቃላችሁ ያዕቆብ ልጅ በብላቴንነቱ ወራት ለማያውቀው ህዝብ የተሸጠ በወንድሞቹ በጭካኔ የተሸጠ
እግዚአብሔር ግን ከርሱ ጋር እንደነበረ የእግዚአብሔር ቃል የሚነግረን ዮሴፍ ዮሴፍ ላይ የጥበብና የማስተዋል ይሄንን ቀጠሉን የሚያስገዛ የምድርን ቅሪት የምድርን እንቅስቃሴ በእጁ ላይ የሚያስቀምጥ ቅባት ነበር እሱን ያገኘ ታደለ ጲጢፋራ ቤት ገብቶ ብዙ ነገር ሆኗል ታውቃላችሁ ከዛ በኋላ ወደ ንጉስ ነው የሄደው ጠቅላይ ሚኒስትር ነው የሆነው እዛ ሆኖ ዝም ያለ እንዳይመስል ዛሬ በኢየሱስ ስም ይሄ መንፈስ ላይያችሁ ላይ መጣል ንጉሱ ህልም እንዳየ አንብቡት ሰባት የከሱ በሬዎች የሰቡ በሬዎች ዋጠ በህልሙ ሲውጡ አየ የህልሙን ፍቺ የሚናገር በጠፋ ጊዜ ለንጉሱ ህልም ፈቺ ሆኖ ዮሴፍ ገባ እነኛ ሰባቱ የሰቡ በሬዎች የጠጋባ አመት ናቸው እነኛ ሰባቱ የከሱ በሬዎች የረሃብ አመቶች ናቸው ስለዚህ የከሳ በሬ የወፈረውን በሬ ሲውጥ ሲያይ ከዚህ በኋላ ለሰባት ተከታታይ አመት ረሃብ እንደሚሆን በመንፈሱ እግዚአብሔር አምላክ በገለጠለት ጥበብና በእግዚአብሔር ቅባት ተረዳ ዮሴፍ የህልሙን ፍቺ ለንጉሱ ከነገረው በኋላ በዛ አላቆመም ምን ላርግ ሲል ለሰባት አመት በዛ በሰባው አመት በሰባው በሬዎች ዘመን የነበረ ማንኛውም በመድሪቱ ላይ ያሉ የመድሪቱ ፍሬዎች ተክላላ በጎተራ እንዲቀመጡ ዊዝደም ሰጠው አጃጊታ ቦስ አረ አንድ ሰው አሜን አላለም ነገሩ ወደ ኋላ ነው ምን እንደሚገዛ ያሳያል እግዚአብሔር አምላክ ታላቅ ነገር እንዴት እንዳደረገ በሰባቱ አመት በመድሪቱ ላይ የሚመጡ ተክላላ ኩሌታው የተሰፈረ በጎተራ ተቀመጠ ሰባቱ አመት ሲያልቅ የመጀመሪያ የረሃብ ዘመን ገባ ይላል ከዛ አሁን ዘፍጥረት ምዕራፍ 47ን እያለፍኩ ላንብብላችሁ ጉድ ላሳያችሁ ዚቫና ሺካቶቭ ራዲያማስ እግዚአብሔር በዚህ መንፈስ ሲቀባችሁ የሚታየውን ሁሉ ከግሮቻችሁ በታች ያረጋዋል ቁጥር 13 ላይ እንደዚህ ይላል በመድረም ሁሉ ስሙኝ በደንባካችሁ እህል አልነበረም ረሃብ እጅግ አጸንቷልና ከረሃብም የተነሳ የግብጽ ምድርና የከነዓን ምድር ተጎዳ እስቲ ምድሪቱ ተጎዳ በሉ ማናማ የግብጽ ምድርና የከነዓን ምድር ወይም የእስራኤል ምድር ምን አለ ተጎዳ በምን በረሃብ ከዛ ዝቅ ብላችሁ ስታነቡ ዮሴፍም ከግብጽ ምድርና ከከነዓን ምድር በእህል ሸመት የተገኘውን ብሩን ሁሉ አከማች ዮሴፍም ብሩን ወደ ፈርዖን ቤት አስገባው ብሩም በግብጽ ምድርና በከነዓን ምድር አለቀ የግብጽ ሰዎችም ሁሉ ወደ ዮሴፍ መጡ እንዲህ ሲሉ እንጀራ ስጠን ስለምን በፊትህ እንሞታለን ብሩ አልቋል አሉ ያለው ሰው ተመልከቱ ብሩ ሁሉ ተቀላሉ የምድር ብር አለቀ በግዢ ካለቀ በኋላስ ቁጥር 16 ዮሴፍም እንደዚህ አለ ወይዝማን ነው ዮሴፍ ተመልከቱ እንዴት አርጎ ፍጥረትን እንደሚያስገዛለት ዮሴፍም ከብቶቻችሁን አምጡልኝ ብር ካለቀባችሁ በከብቶቻችሁ ፋንታ እህል ሰጣችኋለሁ አለ ብሩን ጨርሰዋል አሁን ደግሞ የምድሪቱ የግብጽ ሀገር ሁሉ ሰው እያመጡ ከብት ይሰጣሉ። ከዛ እሱ ምን ይሰጣል? እህል ይሰጣቸዋል። ከብቶቻቸውንም ወደ ዮሴፍ አመጡ። ዮሴፍም በፈረሶቻቸው በበጎቻቸውም በላሞቻቸውም በአህዮቻቸውም ፋንታ እህልን ሰጣቸው። በዚያም አመት ስለ ከብቶቻቸው ሁሉ ፋንታ እህልን መገባቸው። ሁለተኛው አመት ላይ ከብት የሚባል አህያ የሚባል ጠቅላላ ከምድሪቱ ላይ አለቀ። እንደ ሀገር እንደ ኢትዮጵያ ማለት ዮሴፍ ምን አደረገው? ጠቅላላ ገዛው። በምን? በእህል። አሜን። አመቱን በተፈጸመ ጊዜ ሶስተኛው ላይ ደግሞ በሁለተኛው አመት ወደ እርሱ መጣው እንዲህ አሉት፣ እኛ ከጌታችን አንሰውርም፣ ብሩ በፍጹም አለቀ፣ ከብቶቻችንም ከጌታችን ጋር ነው፣ ከሰውነታችንና ከምድራችን በቀር በጌታችን ፊት አንዳች የቀረ የለም እና እኛ በፊትህ ስለምን እንሞታለን? ምድራችንን ስለምን ትጠፋለች? እኛንም ምድራችንንም በእህል ግዛን፣ እኛም ለፈርዖን ባሪያዎች እንሁን፣ ምድራችንም ለእርሱ ትሁን፣ እኛ እንዳንሞት
مدراتشنم اندات تتفا زر ستانالوت عاون دمو يكرراتشو مندنو مريتنا راساتشو باكال راساتشو وسادن باري عرق وسادن مي بلا ستان اندسو يوهنا نگر سي قزال لتعالو اي النسونم وساداتشو مريتونم وسادة سمون ياون زاري اندسو اي بركت ياغنين يميلسو يون سفايا لنگر ياغنين يميلسو قد يلو مكزيابير عملاك يبار رقال كالكن چوهن نامين بل يوسفم يغبسن مدر هلو لفرعون غزا مريت ميبال نگر تقلال لما تغزا لفرعون اي بنگراتش لي فرعون تبب عدلم بيوسف لا يمتا يمپاورمنت تببنو غزا يغبس سوچ هلو رحاب سلطنا باچو رستاچون شطوالنا مدريتو لفرعون ونج اهون مدر ميبال ياندندو مريت لما هنا لفرعون هنا كبت لفرعون اهيا لفرعون جنزب لفرعون سو راسو لمان لفرعون مدريتو لا اندال يالو نغر اجابو ساكلي برادو باسا حزبو مولو كغبص دارچا انستو اس كليلاو دارچو ادرس بارياوچ ادرغاچو كغبص انستو اس كليلوچ اگر ميلاچو انغدي نكانان منا من چمرو من ارغاچو بارياوچ ارغ واي كالاچو اگزيابير املاك الاي ولاي بامطا ويزدم النا هايل هي يقتلون عالم كحوالا سون مينداون عالم الاي ولاي سياسقمط سو القرو كبت القرو مريت القرو كلونم يقولاچو يسو اقم بزان زمن ليوسف تنبرككه لفرعون تنبرككه فرعون لذي نو يوسفن اغنيه مالت بقى ما ينصاصر نجر اغنيه يمدر كله نجر تغزالت اغزابير املاك سيبارككو اينن هايل الايچو لا يسقمطوا يسافرون هل ودزيم تغزانا تسافال آمين آمين ودزيم تغزانا تسافال ودزيم تسافال آمين إيه مانو يانت إيه مانو يانت إيه مانو يانت چلو تار اللم إلايه لا يمي كمت أو كباتن نهايل يمي تايون هلو كأغر بتاچ يم بركاكا أكزيابي هير انديه آينت بركات اللو عند سوچ اوه امين يبل امين مانو اغزابر املاك اندي باركو يميفلك اون اني اي هاف ا لوت اوف فيجن بزي اغطامي عند نغر لنغراچو بيتا كريستيان يا 4 مليون بر مريت باديس ابابا غينتالچ اغزابر يبارك قوي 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 مولون حساب چرس اهوننيا 4 مليون يلنم 40 مليون ميامطا قبات كن ኛ አለን አንድ ሰው አሜን አላለም እግዚአብሔር እንዴት እንደሆነ አላቅም እግዚአብሔር አምላክ ለር ለስሙ ክብር ኤንን ገንዘብ ሚያንክሽ ከረከረውን ኃይል በዚች ቤተክርስቲያን ቅዱስ አለ ያስቀምጣል ባንቺ ቤት ውስጥ ያስቀምጣል ባንተ ቤት ውስጥ ያስቀምጣል እዚህ መካከለ እኔ አምናለሁ አንድ ሰው 40 ሚሊዮን ለቸርች ገዛለው ሚል ሰው ይሆናል በኢየሱስ በእግዚአብሔር አምላክ እንዲያ ነበረከት ይባርካል በእግዚአብሔር ፊት በብዙ ጸልዩ እግዚአብሔር ፊት ጸልዩ እግዚአብሔር በሚታየው በማይታየው ዓለም ላይ የሚታየውንም የማይታየውን የሚያስገዛ አቅም በላያችሁ ላይ ያመጣል اسكي امين بلو امين اسكي امين بلو امين انيا بزي ساعات منم لا ينورن يخلال كن انديت قنطات ياهل ترطارين فرات يلنيم لمن قالكون اغزابهر كفقده ليسط سيل اهون يلهم ادلم اسون غنزب يميغوتت حيل الاله لا يسقمطا ايه ብዙ ሰው በእግዚአብሔር በረከት ምክንያት የሚመጣውን ኃይል ሳይሆን ወረቀቱን ነው የሚያሳድደው እጅ ላይ አይመጣም አታገኙ ወረቀቱ እጅ ላይ አይመጣም ስታሳድደው ትለፋለህ እንጂ ትንሽ ነው የሚለቀቀልህ ጠብ
አንተ 40 ሚሊዮን ስትል 4000 ብር ይሰጣል አሁን ምን ታረጋለህ እሱ ይሁን ትልና በሚቀጥሉ በቃ ባሪያ ትሆናለህ ለዛ ቀጠሉን ነው አመታሳድደው ግን ከቀጠሉ ዞር ብለ ከላይ የሚባርከውን ቀጠሉን የሚያወዛውዘውን የምድርን ኢኮኖሚ እንደፈለገ የሚያደርገውን ብሩም በሩም ወርቁም በጄ ነው ያለውን እግዚአብሔርን ስትለምነው እርሱ ከባረከ ኃይል ይሰጣሃል ያ ኃይል ወረቀቱን ሁሉ እጅ ላይ ያመጣዋል መቁጠር አትችልም ቁጥር ማረግ አትችልም ከዛ በኋላ ማን ነው ለእግዚአብሔር ክብር እጆቹን አንስቶ አሁን እኔ የምባርከውን ሰማይ በረከት ለመቀበል የተዘጋጀ ሰው አማሪቫኖቫሺ ክላ ፕሮኮቦዲያማ በዚህ ምድር ላይ እንዲህ ያለ ባለጠጋ አምላክ ይያለ እንዲህ ያለ ታላቅ አምላክ ይያለ በፍጹም በፍጹም በማጣት አትደርቁም በፍጹም በድህነት አትሰቃዩም እናንተ ባለጠጎች ተሆኑ ዘንድ እርሱ ክርስቶስ የሆነው ኢየሱስ ስለናንተ ደሃ ሆኗል አንድ ሰው ጮሆ ይገዛልኛል ይበል አሜን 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 አንድ ሰው ጮሆ አሜን ይበል እግዚአብሔር አምላክ በመድሪቱ ፋይናንስ ሲለቃችሁ ብዙ የምታስቡት ነገር መገለጥ ይጀምራሉ አሜን ትልቅ ነገር እንዲኖር ይፈልጋሉ ስትል ትልቅ ነገር የሚያደርገው ኃይል ላይ ይመጣል አሜን ለሆነ ሰው በረከት መሆን ፈልጋለሁ ምድሪቱን አሳርፋለሁ ስትል ምድሪቱን የሚያሳርፍ ለሆነ ሰው በረከት የሚያረቀባት ላይ ይመጣል አሜን በጌታ በኢየሱስ ክርስቶስ ስም በሰማያዊ ስፍራ ይባርከን በምድር ደግሞ በርሱ ከርሱ የተነሳ ያበለጸገን አምላክ የሚያበለጸገን አምላክ ዛሬ በኢየሱስ ክርስቶስም ለያንዳንዳችሁ ይሄን ክብር በያንዳንዳችሁ ቤት ላይ ያስቀምጣዋል ለዮሴፍ የሚያስገዛ ነገር ላይው ላይ ነበር ባፋቸው እኛ ባሪያ እንሆናለን ምን ቀረናው ባሪያን ሆናል በቃ ተመጣዋል እግዚአብሔር አምላክ በቃ በአካባቢ በዘር መካከል ለሁሉ ረፍት ያረጋችኋል አሜን መልስ ያረጋችኋል አሜን አንድ ሰው ጮሆ አሜን ይበል አሜን ይበል አንድ ነገር ልንገራችሁ ኢየሱስ ክርስቶስ ከተሰቀለ ከሞተ በኋላ አስክሬኑ ሲወርድ ማንም አጠገቡ እንኳን እንዳይደርስ ተከልክሎ ነበር ነገር ግን ከዛ ሁሉ ህዝብ መካከል የኢየሱስ ደቀ መዝሙር የነበረ ዮሴፍ የሚባል ሰው ወደ ንጉሱ ገብቶ የኢየሱስን ገላ አካል ለመነ ይላል ሰጠው ይላል ዋይ ካላችሁ he is ባለጠጋ prospering የለመንከው ይሰጣል በቃ አንድ ሰው እዚህ ጋር አሜን ይበለኝ ያምናል እዚህ ውስጥ ብዙ ደጅ ጠንተ ተንከባለ ማትቀበለውን እግዚአብሔር ፍጥረትን የሚያስገዛ ኢኮኖሚ ባንተ ላይ ሲያስቀምጥ የምትለው ነገር ሁሉ ይሰራላል ላምብብላችሁ ማቴዎስ ምዕራፍ 27 ላይ ያለ ቃል ይሄ ሰው የሚኖረው በአርማቴም ከተማ ነው እኔ በአካል አርማቴም ነዋት ዘራማ የዳዊት ከተማ በትብትባል ቦታ አለ the city of david ይላል ገና በባስ ወይም በመኪና ወደዛች ወደ ኢየሩሳሌም ስትደርሱ the city of david የዳዊት ከተማ ነው የምትባለው ኢየሩሳሌም ኢየሩሳሌም በዛች ከተማ ውስጥ ነዋት ዘራማ ወይም ደግሞ አርማቴም የምትባል ከተማ አለች ቦታ ነች ከጎልጎታ አርማቴም በጣም ሩቅ ነው እሱ ሚኖረው አርማቴም ነው ኢየሱስ ክርስቶስ የተሰቀለው ጎልጎታ ነው እዛ የተሰበሰቡት ማርያም ያዕቆብ እናት ምናምን ብሎ ስማቸውን ጠቅሶ ባጠገቡ ያለቅሱ ነበር ለነሱ ግን አልተሰጠም እነሱ ማል ወሰዱትም አባረሯቸው
نجرجن يسوس دك مزمور ينبرا ريشمان متا زغاردن توم بميبالو يا تكلتنيا بوتاون هجاي تشالو يا سويون بارماتيم ياللون يا بالطقاون بوتا وسدو يا يسوس ناسكرين وسدو براسو غاردن بوتا نو هداچو تغوبنيا لاچو اندكن يا راسو بوتا لاينو هدو ياسقمتو لمن كالاچو سويو بالطقا نو نغوس كا مغبات يشلال زاري بغيتا بيسوس سم صليالو بماناچون فيت بسغام بنفسم يميا بلصق قبات بلاياچو لاي وجهك عند سو امين على العالم باكاچو سيچوهنا امين بلو بزوچاچو አንዳንዶቻችሁ ብዙ እንዳልገባችሁ ይገባኛል ምክንያቱም ሃይማኖት በጣም ከባድ ነገር ነው አሁን ምላችሁ ነገር ምናልባት ለእናንተ አንደርስታንድ ለማድረግ ልትቸገሩ ትችላላችሁ እኔ ግን በአርማቴም ስላሉ ስለዛ ባለጠጋ ሰው ልንገራችሁ እስኪ አንድ ሰው አሜን ይበል አሜን ጮሁና አሜን በሉ አሜን እስኪ ጮሁና አሜን በሉ አሜን የሚያምን ሰው አሜን ይበል ቁጥር 33 ላይ ትርጓሜም የራስቀል ስፍራ ወደሚሆን ጎልጎልታ ወደሚባለው ስፍራ በደረሱ ጊዜም ይላል እዛ ነው የተሰቀለው ከዛ በኋላ ዝቅ ብላችሁ 57ኛ ቁጥር ላይ ስትሄዱ በመሸም ጊዜ ዮሴፍ የተባለው ባለጠጋ ሲያንዲሶ ባለጠጋ ይበል ተናገሩ ሀብታም ማለት ነው ባለጠጋ በሉ እስቲ ዮሴፍ የተባለ ባለጠጋ ሰው ከአርማቴ መጣ ይላል አርማቴም የምትባል እሱ ጎልጎታ ድረስ ነው የመጣው መጣና እርሱም ደግሞ የኢየሱስ ምን ነበር ደቀ መዝሙር ነው የኢየሱስ ደቀ መዝሙር ባለጠጋዎችም አሉበት አሜን ምንም የሌላቸው ብቻ አይደለም ባለጠጋም ነው እሱ ዮሴፍ ከዛስ ይሆም ወደ ጲላጦስ ቀርቦ የኢየሱስ ሥጋ የኢየሱስን ሥጋ ምን አለው ለምነው ጲላጦስም እንዲሰጡት አዘዘ ዮሴፍም ሥጋውን ይዞ በንጹህ ቦታ ከፈነው ቃለተም ባዋቀሮ በአዲሱ መቃብር አኖረው በመቃብርም ደጃፍ ታላቅ ድንጋይ አንከባሎ ሄደላ ስራቱን የፈጸመው አንድ ሰው አንድ ሰው የኢየሱስን ሥጋ ወሰደ ያ ሁሉ ግርግር ምናምን ሲመጣ መጣና ጲላጦስ አለ አፈልገዋለሁ ቻታ ባስማ ከዛስ ሰጠው ይላል የኢየሱስን ሥጋ ምን አለው ጲላጦስ እኔ ስንቱን ያባረነ ሰጠው ኢየሱስን ወስዶ ቦታ አዘጋጅቶ ከፍኖ አስቀምጦ በድንጋይ የዘጋው ያዘጋው ዮሴፍ ነው ያ ሰው ማን ነው ስትሉ ባለጠጋ ሰውዬ ነው ለምን ነው ጲላጦስ ለሌላ ሰው ያልሰጠው ምን ይመስላል የሆነ ሁሉንም የሚያስገዛ ነገር እጁ ላይ ጆቻችሁን አንሱ ዛሬ በመንግስቱ ውስጥ እንኳን ኢምፖርታንት የሚባሉ ሰዎች when they have the money they are important አንቺም በሚያናግርበት መንፈስ አላሙዲንን አያናግሩ ታቀያለሽ እ የምድርቱን ኢኮኖሚ የሚያንቀሳቀሰውን ሰው መንግስትም ራሱ ወዳጅ ይሆናል አዎ እውነት ነው ያወራሁት እግዚአብሔር አምላክ በሰማያዊ በረከት ብቻ አይደለም በምድራዊም በረከት ይባርካችሁ የሚያነቃንቁ ባለጠጋ ሰዎች ከመካከል ይውጡ አሁን አንሱጆት ከመካከላችሁ ከተማን የሚያነቃንቅ ከተማን የሚያወዛውዝ የከተማይቱን ነገር የሚይዙ በከተማው ላይ በስም የሚከብዱ በኢየሱስም ሰው ያርጋችሁ እንዴት እንደሆነ ትጠራጠራለህ አይ ብለስ ዩ የእግዚአብሔር ሰው ከሆንኩ ለአንድ አማኝ ሰው እናገራለሁ እንዴት እንደሆነ አላቀም የምድሪቱ ቅሬታ የምድሪቱ ፍሬ የምድሪቱ በረከት የምድሪቱ ገንዘብ በኢየሱስ ስም ይገዛላችኋል አንድ ሰው እጆቹን ላይ ላይ አርግ እንግዲህ እግዚአብሔር ያለኝን ነው በድሆች መካከል የሚሰበከው ይህ ከፍ የሚያረጋው የሚባርከው የእግዚአብሔር በረከት ያለበት መንፈስ ነው ጆቻችሁ ነው አንሶ ዛሬ ተቀብተት ይሄዳል እኔ ከዚህ በኋላ
አንድ አማኝ ሰው እዚህ ስካለ ነው ወረቀት አላሳደደም የሰማይን በረከት በላዬ ላይ የሚያመጣ ከወረቀቱ ጀርባ የሚሰራውን መንፈስ የሚያስገዛልኝ ያ የእግዚአብሔርን በረከት እሻዋለሁ ሚል ሰው ጭንቅላቱ ላይ እጆቹን ያርግ ወጣቶች ህፃናቶች ልጆች አዋቂዎች ተማሪዎች ሰራተኞች አላቅ ምን አይነት አባቶች እናቶች እጃችሁን በላያችሁ ላይ አርጉ አባ ዛሬ በጌታ በኢየሱስ ክርስቶስም ጸልያለሁ ትንሽ ነገር አይደለም ጸልየው እግዚአብሔር ሆይ ትንሽ ነገር አይደለም ጸልየው የምጸልየው ትልቅ ነገር ነው በናዝሬቱ ጌታ በኢየሱስ ክርስቶስም እጆቻቸውን በላያቸው ላይ ላደረጉ አምላኬ ሆይ ይሄንን የሚያስገዛ ኃይልና ቅባት በላያቸው ላይ ይቀባ በኢየሱስም ይብጣ በኢየሱስ በሮች ይከፈቱ በኢየሱስም ኃይል ይብጣባቸው ጋባስ ይካዶባ አለው ቅባት በኢየሱስ ክርስቶስም እግዚአብሔር ይንካቸው በኢየሱስም በዚህ ቅባት ይቀባቸው በዮሴፍ ቅባት ይቀባቸው በዮሴፍ በረከት ይባርካቸው በዮሴፍ ቅባት ይቀባቸው በዮሴፍ በረከት ይባርካቸው በዮሴፍ ቅባት ይቀባቸው በዮሴፍ በረከት ይባርካቸው በዮሴፍ ቅባት ይቀባቸው ሪባጋባዲያ ጎሶ ፕሮኮፖዲያማ ሬፔፔፔፔፔፔ ማፓፓፓ ተመልከቱዚ ተመልከቱዛ ተመልከቱዚ ተመልከት ተመልከት ተመልከቱ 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 የእግዚአብሔር ቅባት ነው ይሄ ማይ ዳቪራ ሸካራባጋንዲ አብራቱ ለበበበን ደብረዲያማስ ፓዋ ይቀባሽ ጌታ ይቀባህ ጌታ ማዲቬሪያ ጋባሲ ፕራዲያማንታ ማጃባጃባጃባጃባጃባጃ ለዮሴፍ ሁሉን ያስገዛለት እንደ ዮሴፍ የተባረከ ሰው ያድርጋችሁ እንደ ዮሴፍ የተቀባ ሰው ያርጋችሁ የጥበብና የማስተዋል መንፈስ ሁሉን የሚያስገዛ ቅባት በኢየሱስም በላያችሁ ላይ ይምጣ power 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 የእግዚአብሔር ኃይል የእግዚአብሔር ኃይል የእግዚአብሔር ኃይል ይው የተነኩ ሰዎችን ተመልከቶ ይሄ ቅባት ያው እግዚአብሔር መሰከረ ነው he makes you prosper ባለጠጋ ያደርጋል ባለጠጋ ያደርግሻል ባለጠጋ ያደርጋችኋል ባለጠጋ ያደርጋችኋል ያዙ እጆቻችሁን በላያችሁ ላይ ምድሪቱ ሰው ባጣችሁበት ምድራችን ደሃ በተባለበት ቦታ እዚህ ያላችሁ በጠቅላላ እግዚአብሔር በዚህ በረከት ይባርካችኋል በኢየሱስም በዚህ በረከት ይባርካላችሁ በኢየሱስም በዚህ በረከት ይባርካላችሁ ያ በረከት ላይ አችሁ ላይ መጣ ይሄ በረከት ላይ አችሁ ላይ መጣ ይሄ በረከት ላይ አችሁ ግድ የለሽም ከዚህ በኋላ ታያለሽ ግድ የለም ከዚህ በኋላ ታያለ እግዚአብሔር ይባርካል እግዚአብሔር ይባርካል አንሱ እጆቻችሁን ላያችሁ ላይ አርጉ ባካችሁ ላያችሁ ላይ አርጉ አናታችሁ ላይ አርጉ በቅርቡ አንድ ዘማሪ ነጋ መጣ ሶስት ደብተር ይዞ እኔ መዝሙር መጻፍ የጀመርኩት ከ80ዎቹ ጀምሮ ነው አለ መዝሙሮቹ በጣም እንባ ያመጣሉ እና ታዲያ አንድም ማሳተሚያ አሳተሚያ አላቅም አለ ለምንድን ነው ሲሎ ብሩን ከየት ላምጣው ተበድሬ አንድ ጊዜ ሞከርኩ ከዛ በኋላ ብድሩን ተበድሬ ልክ ገንዘቡን ሰበሰብ እንደገና ጨምሯል አሉኝ አሳታሚዎች ታውቁት ይሁን ይጄ ጸልይልኛል አየ ያስከውን አቅምን እንኳን እንዳታወጣ የያዘ እሱ ነው አንተ ደግሞ ስለ ገንዘብ ልጸልይልህ ስለ እንትን ያረጋል እንደዚህ ምናምን ትላለህ ትቀመጣለህ እንደዛው
ተቀመጣለ አልገባው ማንዳንድ ሰው ይሄ የሃይማኖት ድርቶ ላይ ላይ ተቀምጦ ነው በጌታ በኢየሱስም ውስጥ ያለውን ራይ የምትፈጽምበት የእግዚአብሔር በረከት በኢኮኖሚ ተገለጠ ተቀበለ በኢየሱስም ውስጥ ያለው ነገር የሚገለጥበትን አቅም እግዚአብሔር በኢየሱስም በላያችሁ ላይ ያስገዛላችሁ በእናንተ ላይ ያመጣዋል Jadigandi vrakastalvina hardima shoklo prodiama mama makati pradiamas yegziaber qal yeminnagaraw wogenoche simu yegziaber qal yeminnagaraw genzeben mawded yekfat hullu sirno the love of money is sin genzeben mawded hatiyat no but money is good genzeb gin egziaber anten yemibarakbet menged no ገንዘب እንድትወድ ሳይሆን ገንዘብን እንዲገዛል እግዚአብሔር ይፈልጋል የዚህ ዓለም ነገር ሁሉ መንግስታት ፖለቲካው ኢኮኖሚው የሚንቀሳቀሰው በገንዘብ ኃይል ነው don't reject but don't love money ገንዘብ ወዳጅ አትሁን ነገር ግን እግዚአብሔር እንዲባርክ ቃል አውጣ እግዚአብሔር አምላክ እንዲያሰፋሽ ቃል አውጪ በኢየሱስም ተባረካችሁ ከበረከት ያጎደሏችሁ በጣም ትልልቅ ኢንቨስተሮች በኢየሱስም ይፈጠራሉ በእርሻ በጣም ትልልቅ ኢንቨስተሮች ከዚህ ይወጣሉ በካምፓኒ ባለቤት በኢየሱስ ክርስቶስም በጣም ትልልቅ የካምፓኒ ባለቤቶች ከዚህ ይወጣሉ ትልቅ ኢንዱስትሪዎችን የሚያስተዳድሩ ለምድር ህዝብ በረከት የሚሆኑ በኢየሱስም ከዚህ ይወጣሉ እግዚአብሔር ሲያሰፋቸው ያለው እግዚአብሔር ሲያሰፋቸው ያለው ይሄንን መንፈስ አይ ዶንት ኖ ነገር ግን አንድ አማኝ ሰው ከመልእክቱ ጋር የተገናኘ ሰው እንዴት እንደሆነ አላቀም ሂ ጎን ቢ ሪች እግዚአብሔር በዚህ በረከት ባርኮታል ያ ሰው ባለጠጋ ይሆናል ያ ሰው በእግዚአብሔር መንፈስ ባለጠጋ ይደረጋል አረ አንድ ሰው ጮህ አሜን ይበል በረከት እንዴት ኢንተርፕሪት እንደሚደረግ አላወቁም ነገር ግን ስለ በረከት ስንናገር ትችታላችሁ እነኚህ ሰዎች ጥያቄ መጠየቅ ፈልጋለሁ ታዲያ እግዚአብሔር አይባርክም ወይስ ከባረከ እንዴት ነው የሚባርከው እግዚአብሔር በብርም ይባርከው በኢየሱስ ክርስቶስም ዛሬ ማይንዳችሁን የሚቀይር የእግዚአብሔር በረከት ወደቀባችሁ አሜን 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 አህ እንደ ትላንትና ሆናችሁ አትቀጥሉ እንደ ትላንትና ሆናችሁ አትቀጥሉ እንደ ትላንትና ሆናችሁ አትቀጥሉ በኢየሱስም ወደ ከፍታ ተወጣላችሁ ወደ ከፍታ ተሻገራላችሁ በኢየሱስም ይሆንባችኋል Thank you Jesus. Thank you Jesus. Thank you Jesus. በኢየሱስ ክርስቶስም ወጣቶች ትላልቅ ነገር ማስተዳደር ትጀምራላችሁ። አሜን አሜን አሜን። አሜን አሜን አሜን። ሙዚቃ ተጫዋቾች የቤተ ክርስቲያናችን ትልልቅ ስቱዲዮ እጃችሁ ላይ ይከባል። ሰው ያልነካው መሳሪያ እጃችሁ ላይ ይመጣል። እነኑን የሚያመጣው ገንዘብ ነው አንድ ሰው ጮሆ ይሆናል ይበለይ ባካቸው አማጋዲ አባሳፓ ትናንሽ ነገር ከዚህ በኋላ አትቀበሉ ትናንሽ ነገር ብቻ እናንተን አይመራቸውም ለትናንሽ ነገር አትንበረከኩ ትልልቅ ነገር እጃችሁ ላይ ይገባል ትልልቅ ነገር እጃችሁ ላይ ይገባል
በጣም የሚያስደንቅ ነገር ልንገራችሁ በውጭ ዓለም ቤት ለማከራየት ተውት አውሮፓን ተውት ሌላ ሀገር ተውት እዚ ዱባይ ላይ መጀመሪያ ቴናንሲ ኮንትራክት የሚባል አለ ቤት ለማከራየት ለመግዛትም ገና የኪራይ ውል መጣችሁ ስትጠይቋቸው መጀመሪያ የሚጠይቋችሁ ፓስፖርት ነው ፓስፖርታችሁን አንስታችሁ ስትሰጧቸው ገና ፓስፖርቱን ሲያዩት የአፍሪካ ነው አናከራይም እና ዝም ብላችሁ እንደዚህ መታዩት ምን አናከራይም ለምን ለአፍሪካ አፍሪካ ብር የለውም ይላል በዚህ መጣን የወረድን ሰዎች ነን ፓስፖርት ይዛችሁ ኤግዚት ቪዛ ለማግኘት ስትሰለፉ አፍሪካን ፓስፖርት ያዛችሁ ስቴፕ አሳይድ በዚህ በኩል ነው ይላል የሌሎቹ ፓስፖርት በክብር ነው ማን ይፈልገናልኛል በዚህ ላይ ቁጭ ብለህ ደግሞ አገሬ በሰማይ ነው እውነት አዎ በሰማይ ነው እዛ ሄድና በሰማይ ተሰበካ አንተ እግዚአብሔር ግን ሲባርክ በምድር ላይ ያከብድሃል ሲያከብድ ደግሞ የሚባርክ በገንዘብ ነው እግዚአብሔር በሰማይ ቅባት የሚባርካል በገንዘብም ይባርካል አንድ ሰው ጮሆ አሜን ይበል መጽሐፍ ቅዱስ ሲናገር እንደዚህ ይላል ደሃ እየለመነ ይናገራል ይላል ባለጠጋ ግን የፈለገውን ይናገራል ይላል ለመናገር እንኳን አቅም ይታያል በዚህ ዓለም አዲያኖቫ ሳክሊ ፕራዲ አጠገባችሁ ያለውን ሰው ይሄ በረከት በላይህ ላይ ይመጣል በሉት ይሄ በረከት በላይህ ላይ ይመጣል በሉት አራ አንድ ሰው ይጮህና በረከቱ በላይህ ላይ ይመጣል በሉት ምሳሌ ምዕራፍ 22 ቁጥር 7 ላይ ባለጠጋ ድሆችን ይገዛል ተበዳሪም ያበዳሪ ባሪያ ነው ይላል if you borrow some money you are a slave for the one who gives you money ለሰጠህ ላበዳሪው ሰው ባሪያ ነው ሃሌሉያ ከፍላለሁ አሁን ይሄ በዚህ ቀጥሎ ሳምንት ትንሽ እኮ አጥሮይ ነው ቆጭ በደግልኝ ነው የምትለው ላበደረሰው ወገኔ እጅን አንሳ እግዚአብሔር ጋር ያለው የብዙ ሰዎችን አፍ የሚዘጋ በረከት በኢየሱስ ስም በላያችሁ ላይ መጣ አንድ ሰው ጮሆ አሜን ይበል እኔ በሉ እስቲ ባሪያ አልሆነም እኔ በሉ ባሪያ አልሆነም ተበዳሪ አልሆነም አበዳሪ ሆናለሁ ፖቨርቲ ካራክተር ይቀይራል ድህነት ባህሪህን ነው የሚለውጠው የሌለህን ባህሪ እውነተኛ መሆን እንኳን ፈልገሽ እውነተኛ መሆን አትችም ሞገስ ለማግኘት ያስሩን ምናምን ቀባጥረሽ ዋርቴ አውርተሽ ምን ብለሽ ውሸት በውሸት ሆነሽ የሆነ ነገር እንዲሰጡሽ በኢየሱስ ክርስቶስም ዛሬ ረገምኩት የድህነት መንፈስ ምን ነው ጮኸ አሜን በትለኝ ዘመዴ አይደለም ከቤቴ ይውጣ ሚል ሰው ረገምኩት ይባል በኢየሱስ ስም በሉ ረገምኩት በሉ ጮን የተረገመ ይሆን እግዚአብሔር ግን ባለጠጋ ነው ይባርካል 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 ሲባርክሽ የሚባርክሽ በመድሪቱ ኢኮኖሚ ገንዘብ ነው የሚባርክ ምክንያቱም ከገንዘቡ ጀርባ የሚሰራውን መንፈስ ለሚያቅ እሱን መንፈስ እለይሽ ላይ ያመጣል እግዚአብሔር አምላክ እንዲህ አይነት በረከት አለው ለጌታ ለኢየሱስ ክርስቶስ ክብርና ጭብጨባ ያለው እልልታ ያለው ሰው ለጌታ ከዚህ በላይ እልልታ ከዚህ በላይ ጭብጨባ ከዚህ በላይ ክብር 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 አራ ክብር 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 አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር አምላክ ሆይ አሜን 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 ምሳሌ ምዕራፍ 14 ቁጥር 20 ድሃ በባልንጀራው ዘንድ የተጠላ ነው የባለጠጋ ወዳጆች ግን ብዙዎች ናቸው ይላል ወዳጅ እንኳን ይቀንሳል ሁለተኛው ምሳሌ ምዕራፍ 18 ቁጥር 11 ላይ ለባለጠጋ ሰው ሀብቱ እንደ ጸናች ከተማ ናት በሐሳቡም ደረጃ
عند رجم قطر يهون اللتالي لا سنتو تشاتشو اغزيابيهر برغت عند ميبارك تامن اللاتشو عند يوسف عند ميبارك سنتو تشاتشو تامن اللاتشو نعم لكن تأيك اللو زاري أبا لكهين كهونة يسموتن قال بهوتاتشو لأي عمتاو كذي بوهالا تامت أمامين بلو باكاتشو بغي تابا يسوس كريستوس يسماتشو تقال بلاياتشو لأي متقال عند سو عمين عالالم يمي عمين سوچ أهو عميني بل በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድመው እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።